إن الحمد لله حمدا كثيرا طيبا مباركا ملء السماوات وملء الأرض وملء ما بينهما، نحمده سبحانه وتعالى حمدا يوافي نعمه ويكافي مزيده، وأصلي وأسلم على المبعوث رحمة للعالمين محمد بن عبد الله خاتم الأنبياء والمرسلين، وعلى آله وصحبه وسلم أجمعين. خبركم أحوات، خبركم أحات، السلام عليكم ورحمة الله وبركاته. نوم إن شاء الله بحدش حديث من أتونا مالتيو، إذا حديث ذون شادشا حديث هاب 40 النووية مالتيو. يقول الحديث: عن أبي عبد الله النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين وإن الحرام بين، وبينهما أمور مشتبهات لا يعلمهن كثير من الناس، فمن اتقى الشبهات فقد استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام، كالراعي يرعى حول الحمى يوشك أن يرتع فيه، ألا وإن لكل ملك حمى، ألا وإن حمى الله محارمه، ألا وإن في الجسد مضغة إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم. هذا الحديث زي مجمريا بحصر زبالي أتروا بما كنت رغمين إن شاء الله بحريو دماني بصفح زبالي. إذا حديث زي انت عينت فايداتات كمون، انت عينت استمهرتات كم نوصدلو إن شاء الله تنتينا خنزاربو لنا. هذا الحديث زي الرسول صلى الله عليه وسلم يبلو: إن الحلال بين وإن الحرام بين. حلال بروه كم أون حرام بروه إيو، وبينهما أمور مشتبهات لا يعلمهن كثير من الناس. ين أمونغو حلال أمونغو حرام تمساسلت اللو أقاقيت اللو بزحات سباتون أي فلطوه من إيوم. فمن اتقى الشبهات فقد استبرأ لدينه وعرضه. نتي شبهات نتي أطراطاري زخونا نقر نتي زيبرها نقر انتدع كابو رحكا خابو تطنككا فقد استبرأ لدينه وعرضه. نتي دين كان نتي عرضها مالت عرضها خبهان كله كبرتك مالتي نعو حلخ مالتي نعو دماني كاب حما نطع أو تخايا. أما ومن وقع في الشبهات وقع في الحرام. أفتي شبهات زبهال أفتي أتراطار أفتي زيت للي نقر زي بره نقر أبو زودق أخا زي أب حرام كم زودق إيو زغطر لك كم قاسا. يقول النبي صلى الله عليه وسلم: كالراعي يرعى حول الحمى يوشك أن يرتع فيه. لكاك حدا قاسا نتن زوع لنزلو مالو طريتو أبتقى حزاته كوينو انتدع أو فيرون أبتقى حزاته انتدع خبلع قريفون إذن نبرتو وكأزن طريتو زيئن أفتي حزاتي نخاتوا يخألع سلزخونا تحزنوا سلا زيكل افتدوب حزعت سلا زخونة ازون كابينو مليقن كير عين كلون كاتوا سلا زخلا كم او يخون مالت يبلو. الا وان لكل ملك حما. زخونة يخون نبوسون نبوس عد خوينو نبوس قطر خوينو مالت مراحي مالتي زخونة يخون نبوس زخونة يخون مراحي حق اللو زي قبر دنبتات اللو مالتي
ألا وإن حمى الله محارمه. ስለዚ ደንብታት الله ስብሓنه و ወይ ከዓ እቲ ሕዛእቲ الله ስብሓنه و ዝኸልከሎ ውን ዝሕዛእቲ እዚ እንታይ እዩ ቲ ሓራም ዝበሎ الله ስብሓنه و እዩ። ألا وإن في الجسد مضغة ከምኡ ውን ኣብ ዝኾነት ይኹን ኣካል ንእሽተይ ስጋ ኣላ። እዛ ስጋ እዚኣ ድማ እንተ ደኣ እሳ ተዓርያ ኩሉ እቲ ኣካላት ተዓርዩ ማለት እዩ። إذ صላሓት صላሓ الጀሰዱ ኩሉ ማለት እቲ ኣካይዳ ናይዚ ኣካል እዚ ናይዚ ሰብ እዚ ተዓርዩ ማለት እዩ። እሳ እንተ ደኣ ተበላሽያኸ ወይን ፈሰደት ፈሰደ الጀሰዱ ኩሉ ኩሉ እቲ ነፍሲ ተኣካል እሳ ተ ተበላሽያ ተኣካል እውን ኩሉ ይበላሸ ማለት እዩ። እሳ ከዓ ልቢ እያ ይብሉ ነቢ صለ ላሁ ዓለይሂ ወሰለም። እዚ ብሕፅር ዝበለ ኣገባብ ነዚ ሓዲስ እዚ ተርጉምናዮ ማለት እዩ። ካብዚ ሓሊፍና ናፍቲ ዝያዳ ትንተና ናብኡ ክሓልፍ ኢና ብእዝንላ ተዓላ። እዚ ሓዲስ እዚ ዓብዪ ሓዲስ ዓብዪ ትርጉም ዝሓዘለ ስለ ዝኾነ ኣብ ዳውድ ኣሰጅስታኒ በዓል ክታብ ሱነን ኣብ ዳውድ ተባሂሉ ዝፍለጥ እንታይ ይብል يقول رحمه الله الإسلام يدور على أربعة أحاديث ثم ذكر منها هذا الحديث. طبعا اسلمنا انت رأينا يو أبزن أربعة أحاديث زين أب أربعة أحاديث مركز زي حادي خاصة أربعة أنا أبنت زي حديث زي إن الحلال بين وإن الحرام بين ألو حديثك حديث إنما الأعمال بالنيات كمون حديث دع ما يريبك إلى ما لا يريبك زبن أحاديث إذا حديث زي يخون مالتي. فإذا إذا حديث زي قليل حديث يكون أنت إذا عبي حديثي كمون علماء تقدسوا ملو مخنياته طعمي نتي ناي قداي حلال حرام كم يجرك مسؤو كم ትቃዶ እዩ ዘርእካ ዘሎ ማለት እዩ። ካብ ሓራም ከመይ ጌርካ ከም ዝጥንቀቕ ብሓላል እውን ስራሕካ ኩሉ ግዜ ናብኡ ጥራይ ከመይ ገይሩ ከም ዝኸውን ዝሕግዘካ ሓዲፍ ማለት እዩ። ነቢ صለ ላه ለ ወሰለም እና ልሓላል በይኑን ወእና ልሓራም በይኑን ክብሉ ከለዉ ማዕናሃ ኣይ እኖ እዚ ሓላል እንታይ ከም ምዃኑ እንታይነቱ ፍሉጥ እዩ። መዓስዩ ኸ ሓራም ዝኸውን እንታይ ኸቲ ናቱ ኣዲላ ወይ መርትዖታት እዚ ኩሉ ብሩህ እዩ። እቲ ሓላል ንፁህ ሓላል ዝበሃል ኩሉ ግዜ ዘጠራጠር ነገር የብሉን። ኣብ ሽርዕ እስልምና ብክታብ ቁርኣን ኮይኑ ብሱና ነቢ ኮይኑ ብሩህ እዩ። መርትዖታት እውን ኣለዎ ተጠቒሱ ማለት እዩ። ንኣብነት ኣብ እስልምና መርዓ ንኽትምርዖ ሓላል ጠይባት ንፁህ ፅሩይ ምቁር ብልዒ ዝኾነ ንኽትበልዕ ሓላል፣ ክዳን ንኽትለብስ እውን ካብ ጡጥ ተሰርሐ ኮይኑ ወላ እውን ካብ ሱፍ ተሰርሐ ኮይኑ እዚ ኩሉ ንኽዳካ ንኽትለብሶ ሓላል ይኸውን ማለት እዩ። ከምኡ እንቲ ሓራም ኣላ ስብሓን ወተዓላ ዝሓረሞ እውን ንፁህ ሓራም ውፁእ ሓራም ዝኾነ ብሩህ እዩ። ኣብ ክታብ ረቢ ኮይኑ ኣብ ሱና ነቢ መርትዖ ትረኽበሉ ማለት እዩ። እዚ መርትዖ እዚ እውን ዘሰሓሕብ ኣይኮነን ውፁእ መርትዖ ክኸውን ማለት እዩ። ከም ንኣብነት ሽርብ ልከምር መስተ ምስታይ ተን ኣላ ስብሓን ወተዓላ ዝሓረመን ደቂ ኣንስትዮ ንክትምርዓውን ዘይፍቀደልካ ንድሕር ክትምርዖ ኮይንካ ንሓፍትኻ፣ ነዲኻ፣ ንኣሞኻ ከምኡ ዝኣመሰለ ንሓትነኻ እዚታት ኩሉ ሓራም ከም ምዃኑ ኣብ ሽርዕ እስልምና ግሉፅን ብሩህን እዩ። ዝሙውና ሓራም ከም ምዃኑ ዘሰሓሕብ ኣይኮነን እዚ እውን ብሩህ እዩ ማለት እዩ። መርትዖ ኣለዎ ኣብ ሱና ነቢ ኮይኑ ውን ከም ክዳን ውን ሓሪር ወዲ ተባዕታይ ንክክደን ካብ ሃሪ ተሰርሐ ማለት እዩ። እዚ እውን ሓራም ከም ዝኾነ ብሩህ እዩ ማለት እዩ። ነቢ ስለ ላሁ ዓለ ወሰለም መልእኽቲ ሒዞም ክመፁ ከሉ ካብ ኣላ ስብሓን ወተዓላ ኩሉ እቲ ሓላል ዝኾነ ዘብኡ ሓራም ዝኾነ ዘብኡ ኣብሪሆምልና እዮም። ዝገደፉ የብሎምን بل النبي صلى الله عليه وسلم يقول لقد تركتكم على مثل البيضاء ليلها كنهارها لقد تركتكم على مثل البيضاء ليلها كنهارها لا يزيغ عنها إلا هالك لا يزيغ عنها إلا هالك أنا أبوط صعدا من قدي أبره من قدي أزغت فكم زلخو
ለይቱን መዓልቱን ሓደ ማለት ብርሃን ማለት እዩ። ፀልማት የብሉን ለይቲ ኣለዎ ኢልካ ፀልማት ኣለዎ ዘይፍለጥ ኣለዎ ክንኸይትብል ኣላ ስብሓን ተዓላ እቲ ሸርዒ ናብ ነቢና መሓመድ ለ ላሁ ለ ወሰለም ክወርዱ እንከሎ ሙሉእ ዘይጎድል ገይሩ ኣላ ስብሓን ወተዓላ ኣውሪድዎ እነቢ ስለ ላሁ ለ ወሰለም እውን ከምቲ ተኣዘዝዎ ነቲ ሸርዒ ኣብፂሖሞን ኣብሪሆሞን እዩ። ሊዛሊክ ነቢ ስ ሰለም ላ የዚቑ ዓንሃ ኢላ ሃሊክ ካብዚ መንገዲ እዚ ዝጠፍእ ካብዚ መንገዲ እዚ ተጋጊቡ ዝወፅእ መን እዩ? እቲ ረቢ ዘህለኮ እዩ ዳኣ እምበር ካልእ ሰብ ኣይጠፍእን እዩ። ስለዚ እዚ ጥፉእ እዩ ንገዛ ርእሱ ዝጠፍእ ዳኣ እምበር እንተ ደኣ ናይ ብሓቂ መንገዲ ሓቂ ክሕ ዝደልዩ ዘጠፋፍእ መንገዲ ኣይገደፍክልኩምን ንፁህን ፅሩይን መንገዲ ቧዕ ዝበለ ብርሃን መንገዲ ኣይገዲፈልኩም ኢሎም እነቢ ስለ ላሁ ዓለይህ ወሰለም ሓቢሮም። ጠብዓ እቲ ሓላልን ሓራምን እውን ከምቲ ኣብ ቁርኣን ከምኡ ውን ኣብ ሱና ነቢ ንረኽቦ ገሊኡ እቲ ሓላል ብዝያዳ ብዙሕ መርትዖታት ዘለዎ ክኸውን ይኽእል እዩ፣ ገሊኡ ድማ ውሕድ መርትዖታት ዘለዎ ገሊኡ ማለት እቲ ሓላልን ሓራምን ደረጃታት ክኸውን ይኽእል ማለት እዩ። ኣብ ሸርዒ እስልምና እንታይ ይበሃል ኣሎ? እሙሩን معلومة من الدين بالضرورة زبلوا علماء اللهم أمور معلومة من الدين بالضرورة مالت زخونة يخونة سلامين لخفلطة قديتها زخونة زي التراتر زخونة قالوا أب سلمنا مالتي مخنياته في قداي كل زفلطة كل زصرحونة أبنت صلاة التدارئين حجي هل صلاة سلامين تباهلك صلاة كم تسجد صلاة واجب كم مخانو فرد كم مخانو زي فلت يلن زي እሙር ማዕሉማ ምን ዲን ብደሩራ ማለት ዓብ ይኹን ንእሽተ ይኹን ኩሉ ሰብ ይፈልጦ ማለት እዩ። ዝኾነ ይኹን ኣስላማይ ኢልኣኑ ብተግባር እረአ ስለ ዝኾነ ንኽትፈልጦ ውን ብዙሕ ትምህርቲ የድልየካን እዩ። መጀመርያ ወለድኻ ኮይኑ ስድራኻ እናገበርዎ ስለ ተዓቢ ኣብ እስልምና ኣብ ዓዲ እስልምና ስለ ዘለኻ ኣብ ቤት እስልምና ስለ ዘለኻ ሰላት ኮይኑ ፆም ኮይኑ እዚ ኩሉ ንኣብነት ሓሶት ሓራም ምዃኑ እዚ ኩሉ እናፈለጥካያ ኻ ትኸይድ ማለት እናፈለጥካያ ስለ ተዓቢ እዚ ግዴታ ዝኾነ ይኹን ኣስላማይ ዓበይ ንእሽቶ ምሁሩ ናይ ድዮን ማለት እዩ ወላ ዘይተማህረ ወላ ደንቆሮ ዝፈልጦ ማለት እዩ። ፈኢዘን ላ ዩዕዘሩ ኣሓድ ይብሉን ብጃህሊሃ እዚ ነገር እዚ ኣይፈልጦን እየ ክብል ዝኽእል የለን ወላ ኣይፈልጦን እየ ተልካ ውን ንዓኻ እዚ ምኽንያት ኣይኮነን እዩ ማለት እዩ። ምኽንያቱ ምናልባሽ ኣብ በይኑ ኣብ ዓስላብ ዘይብሉ ዓዲ ዝነብር ሰብ እንተ ደኣ ኮይኑ ምናልባሽ ገለገለ ካብኡ ክጠፍኦ ይኽእል። ላኪን እዚ ሰብ እዚ ኣብ ውሽጢ ዓዲ እስላም ዝነብር እንተ ደኣ ኮይኑ ንዚ ነገር ዛት እዚ ኣይሕብኦን እዩ ማለት እዩ። ኣሎ ድማ ካልእ ንኣብነት ሓላልን ሓራምን ዘይፈልጦ ሰብ ኣሎ። ምክንያቱ ንዕኡ ንክትፈልጥ ክትመሃር ኣለካ ማለት እዩ። ሸርዒ ዕሉም ሸሪዓ ክትፈልጥ ኣለካ ማለት እዩ። እዚ ድማ እቶም ዑለማ እቶም ምሁራት ክፈልጥዎ ማለት እዩ። እቶም ምሁራት ንገዛ ርእሶም ውን ሓደ ደረጃ ኣይኮኑን፣ ኩሎም ውን ሓደ ዓይነት ኣይኮነን ፍልጠቶም ኣለዉ ዑለማ ተባሂሎም ልዕሊኦም ድማ ራሲኹና ፊ ልዕልም ዝበሃሉ ኣብ ዕልሚ ሸሪዓ እውን ብጣዕሚ ውርያት ዝኾኑ ፍልጠቶም ነቕ ዘይብል ድልዱል ፍልጠት ዘለዎም ዑለማ ኣለዉ። ተሓተትካዮም ንዝኾነ ሕቶ ክምልሱ ዝኽእሉ በቲ ኣላ ስብሓን ወተዓላ ዝኸፈተሎም ናይ ዕልሚ መዳይ እዞም ሰባት እዚኦም ትዕልሞም ኩሉ ግዜ ዝበለፀን ዝለዓለ ንኾን። ኢዘን እሶም ዝፈልጥዎ ድማ ቶም ትሕቲኦም ዘለዉ ዑለማ ዘይፈልጥዎ ክኸውን ይኽእል እዩ። ኣኖ እቲ ዕልሚ ንገዛእ ርእሱ ሰፊሕ እዩ። ስለዚ ብቀለልቲ ሰባት ክውሰን ኣይክእልን እዩ። ثم يقول النبي صلى الله عليه وسلم وبينهما أمور مشتبهات لا يعلمهن كثير من الناس. قلنا خلو النبي صلى الله عليه وسلم مالت أمونغو تحلال أمونغو تحرام زدنا قرأك نقرأ له مالت يوك بزحة سبات ون نزنا قرأ زي فلطوه وي قدتنا علم لهم كوينو وي ون اتي وصلوا علمون كساحجي نتنا قرأ تي صبوق يرو زي إبراهام لهم خون إخاك. سلزي توم ترى ኣስላም ምናልባሽ ንዕኦም እዚ ነገር እዚ ግር ክብሎም ይኽእል ኸውን፣ ግን እቶም ዑለማ ዝበሃሉ እቶም ፅኑዓት ኣብ ዕልሚ ፅንዓት ዘለዎም ፍልጠት ዘለዎም እዞም ሰባት እዚኦም እዚ ነገር እዚ ንዕኦም ኣየደናግርን እዩ። ምክንያቱ ዕልሚ ስለ ዘለዎም ፍልጠት ስለ ዘለዎም። ግን ተራ ኣስላማይ እንተደኣ ኮይኑ ወይ እውን ቅሩብ ዕልሚ ዘለዎ እንተደኣ ኮይኑ ምናልባሽ እዚ ሰብ እዚ ሙሽተቢሃት ዝበሃል ኣጠራጣሪ ዝበሃል ተመሳሳሊ ዝበሃል ኣብ መንጎ ሓራምን ኣብ መንጎ ሓላልን ሓላል ድዩ ሓራም ድ እናበልካ ትጠራጠረሉ ነገራት ኣሎ ማለት እዩ። እዚ እውን ምክንያቱ ክንገልፆ ኢና እንሻ ላ ከመይ ገይሩ እዚ ነገር እዚ ኣብ ወዲ ሰብ ከም ዝመፅእ። ፈኢዘን
ከምቲ ልኢማም እነወዊ ዝብሎ ሙሽተቢሃት ክበሃል እንከሎ እቲ ሓላል ናቱን እቲ ሓራም ናቱን ብጣዕሚ ዘይበረሃልካ ክኸውን እንከሎ ኣብ ርእሲኡ ድማ ምናልባሽ እቶም ዑለማ ወላ እውን ነዚ ነገር እዚ ደሊል ዘይብሉ እንከሎ ግን እቶም ዑለማ ካልእ ኣዲላ ካልእ መርትዖታት ስለ ዘሎ ብካልእ መርትዖታት እናጋጠሙ እናቀራረቡ እናመዛዘኑ ክፈልጥዎ ይኽእሉ። ግን እቲ ዘይተማሃረ ሰብ ዕልሚ ዘይብሉ ሰብ ግን ወላ ነቲ ደሊል እናፈለጦ ከሎ እቲ ደሊል ከመይ ገይሩ ምዚ ጉዳይ እዚ ከም ዝጋጠም ክራኽቦ ስለ ዘይክእል እቲ ሓላልን እታ ሓራምን ተጋግዮ ማለት እዩ። እንት ደኣ ዓለም እውን ነስ ማለት መርትዖ እንተ ደኣ ዘይረኸበ እጅማዕ እንተ ደኣ ዘይረኸበ እቶም ዑለማ መብዙሕቲ ግዜ ብዙሕ ፍልጠት ስለ ዘለዎም መርተባ ናይ እጅትሃድ ዝበፅሑ ዑለማ ስለ ዘለዉ ድማ ወላ ነቲ ነገር እቲ ዝጠቅስ ሓዲት ወይ ከዓ ኣያ ይትሃሉ ዳኣ እምበር ብኻልእ ኣሓዲት ብኻልእ ኣያታት ኣኻኺቦም እዛ ጉዳይ እዚኣ ኣብ ትሕቲ ኣየነይቲ ከምትኣቱ ስለ ፈልጥዋ ተቓሪሶም እትናታ ውሳነን እትናታ ሕኩም ናታን ክፈልጥዎ ይኽእሉ እዮም። ገለ ዑለማ እውን ልኢማም ኣሕመድ ብን ሓንበል ንኣብነት ልሙሽተቢሃት ዝበሃል ነገር ክሸርሕ እንከሎ ወይ ከዓ ክትንትን እንከሎ ይብል المشتبهات هي منزلة بين الحلال والحرام المحض أمنقع حلال نصح حلال نصح حرام مالت وصح حلال وصح حرام أمنقع زركب إيو إلهم حنسى حنسى دم أخف السروان كله إمام أحمد بن حنبل رحمه الله أنت يقول حلال حرام أبزت حوا وصلوا أوان شعو أزون من المشتبهات كبهالي كعال مالت قنزبك أنت لأ ገንዘብ ሓላልን ገንዘብ ሓራምን እንተ ደኣ ተሓዊስዎ እዚ ንገዛ ርእሱ ዝገንዘብ እዚ ኣብ ሽብሃ ኣትዩ ማለት እዩ። ሊዛሊክ ልኢማም ኣሕመድ ኣሕመድ እንታይ ገብር ነይሩ እንተ ደኣ እቲ ሓላል እሱ ዝበዝሐ ኮይኑ እቲ ሓራም ግን ብጣዕሚ ውሑ እተ ደኣ ኮይኑ እዚ ከም ሓላል ክቁፀር ኣለዎ ብሉ ነይሮም ማለት እዩ። እቲ ገንዘብካ እንተ ደኣ ምስ ሓራም ገለ ተሓዋዊሱ መብዝሕቱ ናይ ሓላል እቶት እተ ደኣ ኮይኑ እቲ ውሑድ ናይ ሓራም ንሱ ሓራም ይኸውን ማለት እዩ። ነቲ ኩሉ ግን ሓራም ክገብሮ ኣይከድን እዩ። ግን እንተ ደኣ መብዝሕቱ ሓራም እንተ ደኣ ኮይኑ ነቲ ገንዘብካ ኩሉ እውን ከበላሽወልካ ክእል ወልሕክሙ ልልቀለባ ይብሉ ነይሮም ማለት እዩ። ኢዛ ካነ ልሓላል ኣክር ወልሓራም የሲር ጃዛ እስትዕማሉሁ ወኢዛ ካነ ብልዓክስ ኣይضا የኮኑ ሙሓረመን ማለት እዩ። ፈኢዘን መዓሲቲ ተሻብህ ዝመፅእ ወይ ከዓ ኣጠራጣሪ ዝኸውን መዓስ እዩ ኢሎም ዑለማ ነዚ ነገር እዚ እውን ተዛራሪቦም ሪኦም ማለት እዩ። ንኣኑ ሓደሓደ ሰብ ሓደሓደ ግዜ ንሓንቲ ጉዳይ ካብ ብዙሓት ዑለማ ገለ ክሰምዖ ከሎ ሓደ ዓለም ብሓደ ሸነኽ ክዛረብ እንከሎ እታ ጉዳይ ከም ሓላል ገይሩ ከቕርባ ክሪኡ እከለዉ፣ ገለ ድማ ካልኣይ ዓለም እውን ሓራም ገይሩ ከቕርባ ክሪኡ እከለዉ ገለ ሰባት እዛ ጉዳይ እዚኣ ንኣብነት ተሸግሮም ማለት እዩ። ስለዚ ዑለማ ኢሎም እኽትላፍ ዑለማ ንገዛእ ርእሱ እውን እኽትላፍ ዑለማ እዚ እውን ሓደሓደ ግዜ ኣብ ምንታይ የውድቕ ማለት እዩ? ናብ ሙሽተቢሃት የውድቕ ማለት እዩ። ሓደ ዓለም ሓላል ክብላ ከሎ ሓደ ዓለም ሓራም ክብላ ከሎ ስኻ ሕጂ እዛ ነገር እዚኣ እንታይ ትኾነካላ ሃል ሓላል ድያ ሓራም ድያ ሕጂ ኣጠራጣሪ ትኾውናላ ማለት እዩ። ንመን ኢኻ ክትሰምዕ? ነዚ ዓለም ድያ ክትሰምዕ ወላ ነቲ ጠብዓ ናይዚ ጉዳይ እዚ ምናልባሽ ስኻ ወይ ኣነ ወይ ካልኦት ዘይፈለጥዎ ንጥቢ ክህሉ ይኽእል። ንሶም ቶም ዑለማ ክፈላለዩ ከለዉ እንታይ እዩ ዝመፅእ ማለት እዩ። ክልተ መርትዖ ኣብ ሰለስተ ኣርባዕተ መርትዖ ይህልው። እዚ መርትዖታት እዚ ክትሪኦም ከለኻ ዝገራጮ ዘሎ ይመስለካ ንዓኻ ማለት እዩ። ዝገራጮ ዘሎ ንዓኻ ፊ ዛሂር ተጅድ እተዓሩብ፣ ግን ናይ ብሓቂ ተጋጨ ኣይኮነን። ሕጂ ቶም ዑለማ እንታይ እዮም ዝጥቀሙ ማለት እዩ? ነዚ ምግርጫው ዘሎ ነዚ ተዓርብ ዘሎ ክፅሪእዎን መውፅኢ ክረኽብሉ ድማ ይፍትኑ ማለት እዩ። ስለዚ ኩሎም ነናቶም ኣገባብ ይጥቀሙ ማለት እዩ። ስለዚ እቲ ሓደ ብዛዕባ እታ ጉዳይ ንኣብነት ሓላል እያ ጃኢዝ እያ ኢሉ ክዛረብ ይኽእል፣ እቲ ካልኣይ ድማ ሓራም እያ ይብል ማለት እዩ። ከምኡ ውን ገለ ዑለማ ኢሎም እዚ ሙሽተቢሃት ዝበሃል ኣየና እዩ ብሉ እቲ መክሩህ ኢሎም ዑለማ ዝተቐስዎ እዚ ነገር እዚ ንክትገብሮስ መክሩህ እዩ ክብልዎ ከለዉ እዚ ካብቲ ሙሽተቢሃት ይቁፀር ማለት ይብሉ። ስለምንታይ እንተበልና እዞም ዑለማ
ከምዚ ገይሮም ይምልሱ ማለት እዩ። መክሩህ ክበሃል እንከሎ እዚ መክሩህ እዚ ማለት ፍትው ኣይኮነን፣ ኣላ ስብሓን ወተዓላ ኣይፈትዎን እዩ። ግን ኣብ ደረጃ ናይ ሓራም ኣይበፅሐን። ግን ናብ ሓራም ክቕርበካ ስለ ዝኽእል፣ መገዲ ሓራም ከላመደካ ስለ ዝኽእል ብኡ መክሩህ ኮይኑ ማለት እዩ። ስለዚ ኣብዚ ከምዝ ኣመሰለ ጌጋ እንተ ደኣ ክትወድቕ ኮንካ ነዚ መክሩህ እዚ እንተ ደኣ ኩሉ ግዜ ክትፍፅሞን ክትገብሮን ትርከብ ኮንካ እዚ እንታይ ሕጂ ዝገብረካ ዘሎ ማለት እዩ፣ የተባብዓካ ኣሎ ማለት እዩ። መክሩህ እናብዛሕካ እንተ ደኣ ኸድካ ናፍቲ ሓራም ንኽትወድቕ እውን ትተባባዕ ማለት እዩ። ቀስ ንብቐስ እውን ኣበይ ክትበፅሕ ኢኻ? ኣፍቲ ሓራም ክትወድቕ ኢኻ ማለት እዩ። ስለዚ ኢሎም እዚ ሙሽተቢሃት ዝበሃል እቲ መክሩህ ዝበሃል ኢሎም ገለ ዑለማ ጠቒሶሞ ማለት እዩ። ምክንያቱ እቲ መክሩህ ገዛእ ርእሱ እንተ ደኣ ደጋጊምካዮ እቲ ልብኻ እናፀለመ ስለ ዝኸይድ እናተረረ ስለ ዝኸይድ ቐስዋ ኣብ ልብኻ ስለ ዝሓድረካ እንታይ ትኸውን ኣለኻ ማለት እዩ፣ ናብቲ ሓራም እናቐረብካ ትኸይድ ኣለኻ ማለት እዩ። الشعبي الإمام الشعبي بن من ترك ما شبه عليه من الإثم كان لما استبان له أترك، ومن اجترأ على ما يشك فيه من الإثم أوشك أن يواقع ما استبان. معلت كل جزيء انت لا تطرطر كان غير تدف كينك ولا حلال كله نابي يدغرك مالتي نابتي حلال ترى يغربك كاب حرام بماني خافت وصو حرام ون የገላግለካን የርሐቐካን። ግን እንተ ደኣ ኩሉ ግዜ ወላ እናተጠራጠርካ ከለኻ ሕ ሓራም እናበልካ ከለኻ ጥርጣርን ከለኻ ስቑልካ እንተ ደኣ ነዚ ነገር ዝትገብሮ ኮንካ እዚ ናበይ ዘሕልፈካ ማለት እዩ። ቀስ ብቐስ ናፍቲ ሓራም ንኽትኣቱ ስለ ዝደፋፍአካ እዩ። በል ገለ ዕለማ እውን እንታይ ኢሎም እቲ ሙሽተቢሃት ዝበሃል ሙባሕ ነገር እውን ክኸውን ይኽእል እዩ። ካብቲ ሙባሓት ካብቲ ሓላል ዝኾነ ነገራት እውን ክኸውን ይኽእል እዩ ኢሎም ማለት እዩ። እንታይ ማለቶም እዚ እዚ ሙባሕ እዚ ኣላ ስብሓን ወተዓላ እውን ሓላል ገይርዎ እንከሎ እንተ ደኣ ካብኡ ብብዝሒ ትጥቀም ኮንካ ወይ ከዓ ወናብኡ ጥራይ እንተ ደኣ ተድህብ ኮንካ ምናልባሽ እዚ እውን ናብ ሓራም ከውደቐካ ዝሰሓሕብ እንተ ደኣ ኮይኑ እዚ ካብቲ ሙሽተቢሃት ይኸውን እሞ ካብኡ እውን ትጥንቀቕ ማለት እዩ። ዘከሩ ካብኡ እቲ ዝተቐስቦ ብዛዕባ እዚ ኢሎም ኣልእክታር من الطيبات كفت طيبات الله سبحانه وتعالى أحل الطيبات تطعم ممؤز تطعم بلع زخونة سناي زخونة نقرات نخن بلع نخن تقم نخن لبس نخن كدن نخن سرر دس دبلنا معلت تي الله سبحانه وتعالى زحل له نقرات حلالي. جينا انت لأ نزلنا قرزي ببزحة زوتر انت لأ أخينك أبو طرعي تدهب انت لأ أخينك إذا انت كده ليئو ጠይባት እንተደኣ ክተብዝሕ ኮንካ ጥጥዑም መምእዙን እንተደኣ ዕረፍትን ራሓን ደስታን ምቾትን ጥራይ ክደሊ እንተደኣ ኮንካ እዚ እንታይ ክደሊ? ገንዘብ እዩ ዝደሊ፣ ገንዘብ ክደሊ ማለት እዩ። እሞ ናበይ ክተስግረካ እዚ ነዚ ምቾትን ነዚ ደስታን ንኽትረክብ ናይ ኣዱንያ ደስታን ምቾትን ንኽትረክብ ምናልባሽ ናብ ስርቂ ናብ ሓራም ስራሓት ንኸይደፋፍኣካ ማለት እዩ። ኣይተብዝሕ ካብቲ ሓላል ዝበሎ ክትጥንቀቕ ኣለካ ማለት እዩ። እንተ ደኣ ኣፍካ ከፊትካ ስቑኢልካ እቲ ሓላል ዝመፀካ ትወስዶ እንተ ደኣ ኮንካ ፅባሕ ንግሆ እንተ ደኣ ቁሩብ ጉድል ኢሉካ እቲ እቶትካ ተእትዎ ነበርካ እቲ ዝለመድካዮም እንተ ከይተርፈካ ብዘይ ሕጋዊ መገዲ ብሓራም ዝኾነ ኣገባብ ነቲ ገንዘብ ንኽትደሊ ከይትጎይ ነቲ ገንዘብ ንኽትእክብ ንኸይትርከብ ኣብዚ ኣላ ስብሓን ወተዓላ እቲ ሙባሕ እውን ነገዛ ርእሱ ካብ ሙሽተቢሃት ኢሎም ዑለማ ይጠቕሱ ማለት እዩ። ወይ እውን እንተ ደኣ እቲ ኣላ ስብሓን ወተዓላ እንተ ደኣ ሃፍቲ ሂቡካ እንተ ደኣ ምቾት ሂቡካ እዚ ምቾት እዚ እንተ ደኣ ናብ ትዕቢት ዘስግረካ እንተረኣ ኮይኑ እቲ ፅቡቕ ምኽዳን ፅቡቕ እዩ፣ ፅቡቕ ምስራር፣ ፅቡቕ ጫማ፣ ፅቡቕ ገዛ እንተ ደኣ ኣለካ ኮይኑ እዚ ኩሉ ፅቡቕ እዩ፣ ኣብ ሸርዕ እስልምና እውን ተኸልከለ ኣይኮነን። ግን እንተ ደኣ እዚ ክዳንካ ትለብሶ ዘለኻን ትሰሮ ዘለኻ ማኪና ኮይኑ ትሰራ ዘለኻ ፈረስ ኮይኑ ትነብሮ ዘለኻ ገዛ ፅቡቕ ስለ ዝኾነ ካብቶም ናይ ካልኦት ዝሓሸን ዝረኣየን ስለ ዝኾነ እንተ ደኣ ትዕቢት የሕድረልካ ኮይኑ እዚ ሕጂ እንታይ ኮይኑ ማለት እዩ ትገዛእ ርእሱቲ ሙባሕ ተባህለ ሓላል ተባህለ ናበይ ኣስኪሩካ ናብ ሓራም ስለ ዘስገረካ ንገዛእ ርእሱ
እቲ ሓላል ንገዛእ ርእሱቲ ሙባሕ ዝበሃል ኣብ ሙሽተቢሃ ትወድቕ ኣሎ ማለት እዩ። ማለት ኣብቲ ኣጠራጣሪ ኣብቲ ኣስጋኢ ዝኾነ ነገራት ማለት እዩ። ምክንያቱ ናብ ሓራም ከስግረካ ስለ ዝኽኣለ፣ ስለዚ ክጥንቀቕ ኣለካ ማለት እዩ። ወላ ውን ሓላል እናተጠቐምካ ኣሎ ከለኻ ንኣላ ስብሓን ወተዓላ እናመስገንካ እዚ ንዕማ እዚ እዚ ሸሻይ እዚ ኣላ ስብሓን ወተዓላ ምስጋንኡ ክኽእለካ ዱዓ እናገበርካን ነፍስኻ ቐጥ ኣቢልካ ካብቲ ገደብ ካብቲ ሕዱድ ወይ ከዓ ካብቲ ዶብ ከይሰገርካ በቲ ንዕማ ናይ ኣላ ስብሓን ወተዓላ ብኡ በቲ ሸሻይቲ ብሰላም ንኽትሰገር ትቃለስ ኣለካ ማለት እዩ። ሙሽተቢሃት እንተ ደኣ ርኢና ሕጂ ደቂ ሰብ እውን ኣብዚ ሙሽተቢሃት እዚ እንተ ደኣ ክንፈላለዮም ኮይንና ምዚ ሙሽተቢሃት እዚ ከመይ ገይሮም እዮም ዝካየዱ ኣለዉ። ነዚ ሙሽተቢሃት እዚ ፈፂሞም ዘይቀርብዎ ክገድፍዎ ከለዉ ድማ ሊላህ ኢሎም ንኣላ ስብሓን ወተዓላ ክፍትዉ ካብቲ ሓራም ዝበሃል ንኽረሕቁ ኢሎም ዝገድፍዎ ኣለዉ ማለት እዩ። እዚኦም ወላቲ ጉዳይ ከይተመመየሎም እከሎ ሓላል ድዩ ሓራም ምስ ጠርጠሩ እንታይ ገብሩ? ፈፂሞም ነቲ ጉዳይ ኣይቀርብዎን ማለት እዩ። ወሃኡላኢ እስተብረኡ ሊዲንህም ወዕርድህም፣ እዚኦም ዮምቶም ንዲኖም ዝሓለዉ ከምኡ ውን ንክብረቶም ዝሓለዉ ማለት እዩ። ካብ ሕማቕ ሽምን ካብ ሕማቕ ተገባርን ነብሶምን ክብረቶምን ናፃ ዘውፅኡ ማለት እዩ። ወሃዛ ሁወ ልመጥሉብ፣ እዚ ድማ ይድለ ማለት እዩ። እዚ ድማ ቲዝለዓለ ደረጃ ክኸውን ይኽእል። ምክንያቱ ስኻ ነብስኻ ሓሊኻ ወላ ውን ሓላል ሓራም ከም ምዃኑ ከይረጋገጥካ ከለኻ ኣብ ሓራም ንኸይትወድቕ ወላ ብዘይ ፍልጠት ብዘይ ምፍላጥ እናረኣኻዮ ከለኻ እታ ነገር እቲኣ ኣይፈለጥካያን ሓራም ከም ምዃና ክሳብ ሕጂ በረህትልካ ኣላ እሞ ወላ ከይበረህትለይን ከላ ኣብ ሓራም ንኸይወድቕ ኢልካ ክትረሕቕ ከለኻ እዝዩ ትዝድለ ማለት እዩ። ጠብዓ ፈቐድ እስተብረአ ሊዲንሂ ወዒርድሂ ልዕርድ ጠብዓ ምናልባሽ ኣብ ብዙሕ ነገራት ንሰምዖ ንኸውን ዕርድ ክበሃል እንከሎ ንገዛእ ርእስኻ ክብረት ናይ ነፍስኻ ክኸውን ይኽእል። እሱ ከዓ እቲ ዝምስገንን እቲ ዝውቀስን ኣብ ነፍስኻ ማለት እዩ። ሓደ ሰብ እተ ተወቂሱ ክብረቱ ተነኺፉ ማለት እዩ። እተ ማለት ብኣሉታዊ መገዲ ክብረቱ ተጠቂሱ እውን ተመስጊኑ ክብረቱ ብፅቡቕ ውደሳ ስለተወደሰ እውን ብኣወንታዊ ሽም ተጠቂሱ ማለት እዩ። ኣልዕርድ እውን ሓንሳ ኣብ ናይ ስድራኻን ናይ ሰበይትኻን ናይ ቶን ደቂ ኣንስትዮ እንተ ደኣ ክብረት እንተተንኪፉ እዚ እውን ዕርድ ይበሃል ማለት እዩ። ስለዚ ኣልዕርድ ብዙሕ ትርጉም ኣለዎ። ኣብዚ ሓዲት እዚ እውን ፈቐድ እስተብረአ ዕርድሂ ክብለና ከለዎ ነቢ ስለ ላ ሰለም እስተብረአ ሊስምዓት ነቲ ሽሙን ነቲ ክብረቱን ሓልዩ ማለት እዩ። ምክንያቱ እንተ ደኣ ተጋግዩ እንተ ደኣ ሕማቕ ገብራሎ ኮይኑ ኣብ ቅድሚቲ ስላም ኮይኑ ኣብ ቅድሚቲ ህብረተሰብ እዚ ሰብ እዚ ፅቡቕ እንተ ደኣ ተጠቂሱ ክቡር ኮይኑ ይነብር ማለት እዩ። ክብረቱ ይሕለወሉ። እንተ ደኣ ብሕማቕ ዝጥቀስ ኮይኑ ኩሉ ግዜ እዚ ሰብ እዚ ኩሉ ግዜ ሓራም ጥራይ ክንገብር ኣይሓፍር ድቢ ይፈርህ ዝበሃል እንተ ደኣ ኮይኑ ድማ እዚ ሰብ እዚ ክብረቱ ኩሉ ግዜ ሕሱርን ትሑቱት ስለ ዝኾነ ነታ ክብረትካ ውን ምሕላው ኣሸር እስልምና ኣድላይ ማለት እዩ። እዚ እውን ኣገዳሲ ይኸውን። ሓደ ሓደ ግዜ ድማ ንኣብነት እቲ ሙተሻብህ ዝበሃል ክንሪኦም ከለና ምናልባሽ ኣብ ዓይኒ ካልኦት ሙተሻብህ ክኸውን፣ ግን ኣብ ዓይንኻ ሙተሻብህ ኣይኮነን ብሩህ ይኸውን ማለት እዩ። ስለዚ ከምዚ ክርከብ እንከሎ እውን እቲ ጉዳይ እንተገደፍካዮ ዝበለፀ ይኸውን ማለት እዩ። ወይ ከዓ እዚ ነገር ትገብሮ ዘለካ ንሰብ ከተብርሆ ኣለካ ማለት እዩ። ንኣብነት ይብሉ ነዚ ጉዳይ ዘመሳስል እነቢ ሰለ ላሁ ዓለይሂ ወሰለም ምስ ሰፊያ ደው ኢሎም ከለዉ፣ ሰፊያ ሰበይቶም እያ፣ ግን ሓጂባ ስለ ዝነበረት ሰብ ኣይፈልጥዋን እያ፣ መን ከም ምዃና ኣይፈልጥዋን እያ። እቶም ኣስሓብ ነቢ በቲ ጥቕኦም ክሓልፉ ከለዉ እነቢ ስለ ላሁ ዓለይሂ ወሰለም ፀዊዖም እዚኣ ሳይ ደው ኢላ ዘላ ኮ ሰፊያ ኢሎም ነጊሮሞም ማለት እዩ። ያ ረሱላላ እንታይ ደኣ ንሕና መዓስ ንጠርጠረካ ኮይና ኢሎም መሊሶም ብሉ ማለት እዩ። ፈነቢ ስለ ላሁ ዓለይሂ ወሰለም ምእንቲ ሸይጣን ነዞም ሰባት እዚኦም ከየጋግዮም ሓንቲ ሰበይቲ ኣብ ከምዝኣመሰለ በይኖም ደው ኢሎም ነይሮም እንታይ ከም ምዃና ንድዕላ ገለሜታት ንኸይባ ሸይጣን ከየጋግዮም ከይዛረቡን ሕፋظን ዓላ ዕርድሂ ምእንቲ ብድሕሪ ነቢ ስ ሰለም ነቢ ከምዚ ገይሮም ከምዚ ኢሎም ንኸይዛረቡ እዞም ሰባት እዚኦም ነቢ ስ ሰለም እዚኣ ሰፊያ ኢሎም ጠቂሶምሎም ማለት እዩ። ስለዚ እንተ ደኣ
ንኣብነት ሕጂ ከም ካልእ እውን ኣብነት ብስላሕ ነቐርብ እተ ኮይና እነቢ ስ ሰለም ጠብዓ ሰፊያ ምስ ኣደው ምባል ሓራም ኣይኮነን ሰበይቶም እያ እዚ ግን ኣብ ዓይነቶም ካልኦት ሓራም ንኸይከውን ኣብርሆሞ ማለት እዩ። ንኣብነት እውን ክንወስድ ካልእ እተ ኮይና እንተ ደኣ ሓደ ሰብ ኣብ ሸርዕ እስልምና ሕጂ ናይ ክርስትያን ጥጋ እተ ደኣ ብስም ኣላ ኢሎም ሓሪዶም ሞ ክበልዑ ወይሎም ዝሓርቡ እተ ኮይኑ ይሁዳውያን ኮይኑ ክርስትያን ኮይኑ ኣስላማይ ንክበልዖ ሓላል እዩ። ንኣብነት ግን ሓደ ሓደ ግዜ እቲ ህብረተሰብ ዘለካዮ እዚ ነገር እዚ ክሳዕ ሕጂ ዘይርድኦ እንተ ደኣ ኮይኑ ኣብ ቅድሜኻ ወላቲ ነዚ ስጋሲ ምብላዕ ሓላል ከም ምዃኑ ተኣምን ኮንካ ግን ገና እቲ ህብረተሰብ እዚ ጉዳይ እዚ ዘይተረድኦ እንተ ደኣ ኮይኑ ነዚ ነገር እዚ ስኻ ሕጂ ሓላል ኢልካ ቅድሚኦም ክትበልዕ ይብልካ። ምክንያቱ እዚ ንገዛ ርእሱ እንታይ እዮም ክብሉ ፍላን ቅዲ ፍላን ሸክ ተባሂሉ ዓለም እናፈለጠ ከሎስ ከምዝኣመሰለ ጌጋ ፈፂሙ ኢሎም ኣብቲ ህብረተሰብ ነቲ ክብረትናትካ ስለ ክሕስርዎ ዝርከቡ ክሳዕ ዝበርሃሎም ነዚ ነገር እዚ ተገደፍካዮ ይበልፅ ማለት እዩ። ምክንያቱ ሒፋظን ዓላ ዕርድክ እሶም ድማ ነዚ ነገር እዚ ስለ ዘይፈልጥዎ እዚ ጉዳይ እዚ እንታይ ይኸውን ሙተሻብህ ኮይኑ ሽብሃ ዘምፅእ ኮይኑ ይርከብ ማለት እዩ። ገለ ሰባት ድማ እቲ ሙተሻብህ ዝበሃል ይገብርዎ ክገብርዎ ከለዉ ግን ስለምንታይ እዮም ዝገብርዎ? እዚ ጉዳይ እዚ ምስቲ ናቶም ድልየት ስለ ተሰማምዐ፣ እዚ ጉዳይ እዚ እቲ ውንታ ናቶም ስለ ዘርውየሎምን እቲ ድልየት ናቶም ምስኡ ስለ ተሰማምዐ ሕጂ እንታይ ይብሉ? እዚኣ ኮ ዕለማ ክተሊፎም ላ እዮም ይብሉ። ሕጂ ናይ ነይተ ንመርፁ ወደታ ሓራም ዝበለ ገዲፎም ምስቲ ሓላል ዝበለ ኮኑ ስለምንታይ ምስኡ ከይዶም? እቲ ደሊል ዓጂብዎም ወይ ከዓ እቲ ዓልም ንዕኡ ዝያዳ ዝኣምንዎ ኮይኖም ኣይኮኑን። ዕልሙ ዝያዳ ኣለዎ ኢሎም ፈልጥዎ ነገር እውን የብሎምን። እቲ ዝሃቦ ደሊል እውን ዝሃቦ መርትዖ ዝዓለም እዚ እውን ኣእሚንዎም ማለት ኣይኮነን። እንታይ ደኣ እቲ ዝበሎ ዝዓለም እዚ ምስቲ ናቶም ሂንታን ምስቲ ናቶም ስምዒትን ስለ ተወሃሃደ ስለ ተሰማምዐ ንዕኡ ይመርፁ ማለት እዩ። እዚ እዩ እቲ እነቢ ስለ ላሁ ዓለይሂ ወሰለም ንገዛርሱ መን ወቕዓ ፊ ሽቡሃት ወቕዓ ሓራም ዝበልና። እዘን እዚ ልክዕ ከምቲ ኣብ ሓራም ዝወደቐ። ምክንያቱ እዚ ሰብ እዚ ነታ ሓቂ ኮነን ዝደሊ ዘሎ ድሌት ናይ ሓቂ እውን የብሉ ማለት እዩ። እንታይ ደኣ ምስታ ስምዒቱ ተርብየሉ ነገር ምስኣ ይጓየ ማለት እዩ። እዚ እውን ሕጂ ኣብዛ ግዜና ንሪኦ ዘለና ናይ ቴሌቭዥናት ሳተላይት ፈቐድኡ ትሰምዖ ካብቲ ገለ ዓለም ሓላል ብለካ በቲ ድማ ሓደ ዓለም ሓራም ብለካ ሕጂ ኣብ ክንዲ እዚ ዓለም እዚ እንታይ መርትዖ ኣቕሪቡ ኢልካ እቲ ዓለም ከ እንታይ መርትዖ ኣቕሪቡ ኢልካ ኣብ ክንዲ ናይ ክልቲኦም መርትዖ ርኢኻ መን ይኸ እዚ ዓለም እዚ ሃል ካብቶም ውርያት ፍሉጣት ዑለማ ኩሉ ዝመስከረሎም ድ ወይስ ሱቕ ኢልካ ዘይተፈልጥን ዘይተሰምዐን ዓለም እዩ? ተመሃሮ ነገር እውን የብሉን። ኩሉ ነገራት ኣብ ክንዲ ኣብ መዛዚንካ ነቲ ሓቂ ትደሊ ገለ ሰባት ነታ ንዕኦም ደስ ትብሎም ነታ ምስ ዘለዎ ኩነታት እዚኣዚኦም ሳያ ተሰማማዕ እናበለ ናበይ ኸይድ ናፍታ ተቃልል ነገር ናብኣ ክኸይድ እከሎ እዚ ሕጂ ድልት ናይ ሓቂ የብሉን ማለት እዩ። እንታይ ደኣ ድልት ናይታ ዊንታናቱ እዩ ዘለዎ ማለት እዩ። ነቲ ፈትዋ ክኽተል እንከሎ ነቲ ቃል ናይ ዝዓለም ዝኽተል እንከሎ እውን ሓቂ ኮይናት ኣይኮነትን ተኸቲልዋ እንታይ ደኣ ምስቲ ናቱ ዊንታ ስለ ተሰማምዐ ማለት እዩ። ፈኢዘን ዑለማ እዚ ሓራም እዚ ልክዕ እዚ ሰብ እዚ ከም ኣብ ሓራም ዝወደቐ ኢሎም ማለት እዩ። ምክንያቱ እርቲካብ እውን እዚ ነገር እዚ ክፍፀም እከሎ ሽብሃ ከም ዘለዎ ይፈልጥ ነይሩ፣ ናብ ሓራም እውን ከም ተውድቕ ይፈልጥ ነይሩ ማለት እዩ። ከምቲ ነቢ ስለ ላ ሰለም ዝበሎ መን እሽተራ ዓላ ማ የሽኩ ፊህ ምና ልእስም ኣውሸከ ኣን ይዋቅዓ መስተባን። እዘን እቲ ተጓይዩ ብዘይ ገለ ፍልጠት ብዘይ ገለ እውን ሓሳብ ሱቕ ኢሉ ተጓይዩ ናብቲ ኣጠራጣሪ ነገር ዝኾነ ጌጋ መሰል ዘለዎ ጌጋ ዝመስል ናብኡ እንተ ደኣ ሱቕ ኢሉ ዝወድቕ ኮይኑ ሓደ ሰብ ኣፍቲ ብሩህ ዝኾነ ጌጋ እውን ቀስ ብቐስ ክወድቕ ኢሉ ይብሉ እነቢ ሰለ ላሁ ዓለይሂ ወሰለም። ፈኢዘን ሓደ ሰብ እንተ ደኣ እቲ ጉዳይ ዘይበረሃሉ ኮይኑ ሓላል ድዩ ሓራም፣ ስለዚ ከይፈለጠ ከሎ ምእንቲ ኣብቲ ሓራም ንኸይወድቕ ምናልባሽ ምክንያቱ
እዚኣ 50 ሓላል 50 ሓራም ትህባ እተ ኣለካ ኮይንካ እንታይ ትኸውን ማለት እዩ? እዘ እስኻ ምናልባሽ ናብ ሓራም ንክትወድቕ 50 ኣለካ ማለት እዩ። እዘ ንክትወድቕ ቀረባ ኣለኻ ማለት እዩ። እቲ ትረኽቦ እቲ ደረጃ ናቱ ኣብ ቀረባ ስለ ዝኾነ ነቲ ዲንካ ንክትሕሉ ነቲ ዲንካ ንክትሓፍዝ ኢልካ ኣብ ከምዝኣመሰለ ጌጋታት ክትወድቕ የብልካን ማለት እዩ። ብ ዑለማ ብዛዕባ እዚ ሙሽተቢሃት እዚ ብዙሕ ተዛሪቦም ገሊኦም ኣብዚ ሙሽተቢሃት እዚ ኣብዚ ኣስጋኢ ነገራት እዚ ኣጠራጠር ነገራት ኣብኡ እንተ ወዲቕካ ገሊኦም እዚ ተግባር እዚ ፍፁም ንፁህ ፅሩይ ሓራም እዩ ዝበሉ ኣለው። ገሊኦም ድማ እዚ መክሩህ ኣብ ደረጃ ናይ መክሩህ ይበፅሕ ይብሉ ማለት እተይ ኣብቲ ጠራጠር ነገራት ትሽብሃ ዘለዎ ነገር ክትወድቕ ከለካ ገለ ዑለማ ድማ ምልሲ ይሃብሉን ኣላሁ ዓለም ኢሎም ደው ኢሎም ማለት እዩ። ተተርክ ሽቡሃት ኩሉ ግዜ ምን ልወራዕ ማለት ምጥንቃቕ ኩሉ ግዜ ኣድላይዩ። እቲ ሽቡሃ ዘለዎ ነገር እቲ ኣጠራጠረ ነገር ካብኡ ክትርሓቕን ከለኻ እዚ ነቲ ዲንካ ቐጥ ኣቢልካ ትሕዝ ከም ዘለኻ ወራዕ ከም ዘለካ ተርኢ ኣለኻ ማለት እዩ። ልኢማም ቡኻሪ ረሒማሁላህ እዚ ሓዲስ እዚ ከውርዱ ከለዉ ከምፅኡ ከ እንታይ ይብሉ? ባብ ፈضሉ መን እስተብረአ ሊዲኒ ማለት እዚ ሰብ እዚ ነዚ ኣጠራጣሪ ዝኾነ ነጋት ካብኡ ዝረሕቕ ኩሉ ግዜ ብልፀት ከም ዘለዎ እዮም ሓቢሮም ማለት እዩ። ፈኢዘን ገለ ዑለማ ነዚ ኣጠራጣሪ እንተ ቅሪብካ ሓራም ዝበሉ ኣለዉ፣ ገሊኦም ድማ መክሩህ ዝበሉ ኣለዉ ማለት እዩ። እብን ሓጀር ከም متشابه كم مكره ير لو نر ت النبي صلى الله عليه وسلم زمت أبنت وي كم مثال رم زقربو أنت رئنا بطعم نت قدي يبره ملت يقول النبي صلى الله عليه وسلم كالراعي يرعى حول الحمى يوشك أن يرتع فيه ألا وإن لكل ملك حمى ألا وإن حمى الله محارم. እዘን ነጋውስ ኮይኖም ወይ ከዓ መራሕቲ ኮይኖም ኣብ ዝኾነ ይኹን ዓድና ንኣብነት ሕዛእቲ ዝበሃል ኣሎ ኣብ ዝኾነ ይኹን ኣብቲ ማሕረስ ዘለዎ ዓዲ ወይ ከዓ ጥሪት ዘለዎ ዓዲ እንተዳርእና ሕዛእቲ ናይ ሓንቲ ዓዲ ናይ ሓንቲ ገጠር ይፈልዩ ማለት እዩ። እዚ ሕዛእቲ እዚ እንታይ እዩ? ፈፂሙ ጥሪት ንኸይኣትዎ ትብኡ ዘሎ ሳዕሪን ንኸይብላዕ ወይ እውን ትብኡ ዘሎ ገረባት እውን ንኸይቁረፅን ንኸይቅጥቀጥን ይኽልክሉ ማለት እዩ። ኢላ እተን ኣብ ፍሉይ እዋናት ኣብቲ ዝፍቀደሉ እዋናት ይፍቀደልካ ማለት እዩ። ግን ኣብ ካልእ ግዜ ሕዛእቲ ተባሂሉ ተሓዚኡ ይነብር ማለት እዩ። እዚ ሕዛእቲ እዚ ሕጂ እንታይ እዩ? ንኣብነት ጥሪት ንኸይኣትውኦ ይኽልከል። ፈነቢ ስለ ላሁ ለ ወሰለም ይብሉ ዝኾነ ይኹን ዓዲ ከዓ ዝኾነ ይኹን ንጉስ ኣለዉ ከምዚ ሕዛእቲ ዝኣመሰለ እቲ ሕዛእቲ ናቱ ከዓ እቲ ዘውፅኦ መምርሕታት ይኸውን ማለት እዩ። እንተ ሓደ ጓሳ ጥሪቱ ክጓስ እንከሎ ኣብ ጥቓ ዚ ሕዛእት እዚ እንተ ደኣ ከብልአን ፈቲኑ ፈፂሙ እዘን ምስኡ ዘለዋ ጥሪት ካብቲ ሕዛእት ክኣትዋ ይኽልክለን ክእለት የብሉን። ምኽንያቱ መጀመርያ ንሱ ክጓስ እየን እከሎ ኣብቲ ጥቓ ሕዛእቲ ይምፅእዎን ዘሎ ማለት እዩ። እታ እንስሳ ድማ እናበልዐት ከላ ቐስ ብቕስ ኣብቲ ዝሓሸን ኣብቲ ዝሓሸን ስጉምቲ ስጉምቲ እናገበረት ናበይ ክትኣት እያ ማለት እዩ። ናብቲ ሕዛእቲ ክትኣቱ ማለት እዩ። እንስሳ ድማ ኣእምሮ የብላን ሕዛእቲ ከም ምዃኑ ኣይትፈልጦን እያ። ስለዚ እንተ ደኣ ስኻ እዘን ጠለበጊዕካ እዘን ጥሪትካ ኣብ ጥቓ ሕዛእቲ ተብልዕና ኣለካ ኮይንካ ፈፂመን ኣይኣትዋን እየ ናብቲ ሕዛእት ኢልካ ክተኣማመን ኣይትኽእልን ኢኻ። ምክንያቱ እንስሳ ስለ ዝኾነ ኣእምሮ የብላን ሕዛእቲ ከም ምዃኑ ይትፈልጥን እያ። ስለዚ ቀስ ብቐስ ክትኣት እያ ማለት እዩ። ስለዚ ስኻ ድማ ክትቅፅዕ ኢኻ ኣላ ስብሓን ወተዓላ እውን ልክዕ ሕዛእቲ ኣለዎ ማለት እዩ። እቲ ሕዛእቱ እንታይ እዩ? መሓሪሙሁ እቲ ሓራም እዩ ዝበሎ እዚ እዝን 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 ሓራም ኢሎ ኣላ ስብሓን ወተዓላ ነቢ ስ ሰለም ዝነገሩና እዚ ነገር እዚ ሓራም ስለ ዝኾነ ኣብ ጥቕኡ ፈፂምካ ክትቀርብ የብልካን ኣብ ጥቕኡ ዘቀራርብ ነገር እንተ ርኢኻ እውን ነዚ ነገር እዚ ክትቀርቦ የብልካን ማለት እዩ። ምክንያቱ እዚ ሙሽተቢሃት ዝበሃል ኣብቲ ጥቕኡ ክቕርበካ ስለ ዝኽእል ኣብዚ ምስተቢሃት እዚ እንተደኣ ገርካ ድማ ናብቲ ሓራም ከስግረካ እዩ። ስለዚ እዚ ኣብነት እዚ እነቢ ስለ ላሁ ለ ወሰለም ዘርአዩና ኣላ ከራዕ የርአ ሓውለ ልሒማ ዩሽኩ ኣን የርተዓ ፊ ከምቲ ጓሳ ኣብ ጥቓ ሕዛእቲ ኮይኑ ጥሪቱ ዘውዕል እዚ ጓሲ ከምኡ ኢኻ ትኸውን ዘለካ ማለት እዩ። እንተደኣ ኣብቲ ሙሽተቢሃት ዝበሃል ነገር
ወዲዕካ ነቲ ሙሽተቢሃት እንተ ደኣ ትገብር ኮንካ ነቲ ሽብሃ ዘለዎ ነቲ ጠራጣሪ ዝኾነ ነገር لذلك ابن رجب ይብል رحمه الله እዚ ሕጂ ዓብ ምልክት ሂቡና ኣሎ النبي صلى الله عليه وسلم ካብቲ حራም ዘብኡ ፍፂምና ኣዓሪና ክንረሕቕ ከም ዘለና ኣብ መንጎኻ ናብ መንጎ ቲ ሓራምን እውን መከላኸሊ ወይ ከዓ ሓጅዝ ችሩካላታ ክትገብር ከም ዘለካ እዚ ችሩካላታ እዚ እዚ መንደቕ እዚ እቲ ሙሽተቢሃ ዝበሃል ክኸውን ኣለዎ ማለት እዩ። ስለዚ ካብኡ ብጣዕሚ ክትርሓቕ ከም ዘለካ ካብቲ ሓራም ዝበሃል ነገር ኣርሒቕካ ኮፍ ክትብል ከም ዘለካ እዩ እነቢ ስለ ላሁ ለ ወሰለም ዝሕብረካ ዘሎ። መጨረሻ እዚ ሓዲት እዚ እነቢ ስለ ላሁ ለ ወሰለም ኣላ ወኢነ ፊ ልጀሰድ ሙጥቃ ኢዛ ሰሉሓት ሰላሓ ልጀሰዱ ኩሉ ኢሎም ማለት እዚኣ ድማ እታ ልቢ ወዲ ሰብ ማለት እዩ። ወልቀልብ ዑለማ ይብሉ አልቀልብ ክስመ ከሎ ስሙያ ሊተቀሉብ ማለት ኣብ ሓደ ሸነኽ ኣብ ሓደ ርእቶ ኩሉ ግዜ ስለ ደው ዘይብል ቀልብ ልቢ በዚ ሽም እዚ ተሰሚዩ ቀልብ ተቀሉብ ፊ ልእሙር ኢሎም ማለት እዩ። ኣው ሊኣነሁ ካሊሱ ልበደን ማለት ፅማቕ ናይ ኣካል ወዲ ሰብ ታቐንዲ ናይ ኣካል ወዲ ሰብ ትርከብ ስለ ዝኾነት በዚኣ ቀልብ ተሰሚያ ይብሉ ዑለማ ማለት እዩ። ጠብዓ ኣላ ስብሓን ወተዓላ ኩሉ ግዜ ልቦና ንክህልወና ልቢ ንክህልወና እውን ኣብ ቁርኣን ኩሉ ግዜ ተጠቒሱ ማለት እዩ። እቶም ልቢ ዘይብሎም እቶም ኣእምሮ ዘይብሎም ድማ ወይ ከዓ ልቢ ዘይብሎም ኢሉ ኣላ ስብሓን ወተዓላ ዝጠቕሶም ዝነበሩ ካሓቲ እቶም ሙናፍቂን እቶም ክፉኣት ተግባር ዝገብሩ ከም ዝኾኑ ኣላ ስብሓን ወተዓላ የቁል ወለቀድ ዘራእና ሊጀሃነመ ከራ ምና ልጅን ወልእንሲ ለሁም ቁሉብ ላ የፍቀሁነ ብሃ ኣላ ስብሓን ወተዓላ ንጀሃነም ብዙሓት ካብ ጋኒን ካብ ደቂ ሰብ ከም ዝኸለቐላ እሶም ከዓ ኣላ ስብሓን ወተዓላ ልቢ ሂቦም ከሎ ነዚ ልቢ እዚ ኣይተረድኡሉን ነዚ ልቢ እዚ ኣይተጠቐምሉን ኢሉ ኣላ ስብሓን ወተዓላ ጠቒስዎም። ويقول الله سبحانه وتعالى إن في ذلك لذكرى لمن كان له قلب زي قرآن قرأ زماني زي الله سبحانه وتعالى زلو كتابه كل زي مزخ آخرية لمن نتي لب زلو نتي زر الدع نتي لبام سب مالتيو انت دعا لبام زيكون كالب انت دعا زي بلك نعاخا زبود تزيكون نعاخا زتكم أي تطلب إخا. النبي صلى الله عليه وسلم أبدا حديث زي تلبي قندقم مخانا نتي أكال كله ነቲ ምቅስቃሳት ናይ ወዲ ሰብ ውን ለባም ክትበሃል ተ ኮንካ ዘለካ ልቢ ማለት እዩ ብዘለካ ቀልብን ብዘለካ ተረድኦን ኢኻ ትጥቀም። እንተ ዘይተጠቐምካ ግን እዚ ልቢ እዚ ኣይትጠቐምካሉን ማለት እዩ። ልቢ ንገዛ ርእሱ እውን ይሓምም እዩ። የቁል ስብሓን ወተዓላ ኣፊ ቁሉብህም መረض ኣም ይርታቡ ወየቁል ስብሓን ወተዓላ ኣብ ካል ኣያ እውን ፊ ቁሉብህም መረض ፈዛደሁም ላሁ መረضا إذن حمام ناي لب له إذ حمام قن أكلو حمام أيكونن انتي لأ ناي دين حمام مالت بمنتي يحمم إذ لبزي قداماي نجر بنفاق زبهل رسئلنا نعنا إذ سببزي آمنة النبلة عقيدة أمنة علني لبي توحيدا له أمنة سفيرو قبل أبكر مسب أن ተዛረበ ከሎ ግን ብውሽጡ እዚ ልቢ እዚ ካብ እምነት ካብ ተውሒድ ባዶ ክኸውን እከሎ እዚ ሓደ ካብቲ ሕማማት ናይ ልቢ ክኸውን ማለት እዩ። ከምኡ ውን ጥርጠራ እንተ ደኣ ኣለካ ኮይኑ ብዛዕባ እስልምና ብዛዕባ ኣብ ቁርኣን ተጠቐሰ ኣያታት ብዛዕባ ኣብ ሱና ነቢ ቁኑዕ ሱና ነቢ ማለት ሰሒሕ ሱና ዝተባህለ ነገራት ብዛዕባኡ ውን ጥርጠራ እንተ ደኣ ዝሓድረካ ኮይኑ እዚ እውን ሕማም ልቢ ኣለካ ማለት እዩ። ከምኡ ውን ክሕደት ብዓብኡ ንገዛ ርእሱ ሕማም ናይ ልቢ ልቢ ዝሓመመ እዩ ኣብ ክሕደት ዝወድቕ። ከምኡ ውን ትዕቢት ልብኻ እውን ቂምታ ዝሕዝ እንተ ኮይኑ ሓሰድ እንታ ደኣ ኣለካ ኮይኑ ልብኻ እውን ቃሲ ማለት ተሪር ልቢ ማለት ሓቂ ደይምለስ ንዓ ተመለስ ተበሉካ ሓቂ እንተብህብልካ ዘይትቕበል ተሪር ልቢ እንተ ደኣ ኮንካ እዚ ኩሉ ሕማም ናይ ልቢ ይቁፀር ማለት እዩ። ኣን ኣላ ስብሓን ወተዓላ ቃል ፊ ቁሉብህም መረض ፈዛደሁም ላሁ መረض እዚኦም ድማ እቶም ሙናፍቂን ማለት እዮም። ኣላ ስብሓን ወተዓላ ኣብቲ ርእሲ ሕማም ልቦም ሕማም ልቢ ወሲኽዎም ኢሉ ኣላ ስብሓን ወተዓላ ሓቢሩና። ኣም ሓሲበ ለذና ፊ ቁሉብህም መረض ኣንለን ይኽርጅ ላሁ ኣድጋነሁም ፈኢዘን ኣላ ስብሓን ወተዓላ ነቶም ሙናፍቂን ነቶም ካሓቲ ኣብ ልቦም ሕማም ከም ዘሎ እዚ ሕማም እዚ ድማ ሕማም ናይ ክሕደትን ሕማም ናይ ኒፋቅ ናይ ረሲእነት ከም ዝኾነ ኣላ ስብሓን ወተዓላ
ኣብ ብዙሕ ኣያታት ጠቂስዎ ማለት እዩ። ስለዚ ዝኾነ ይኹን ኣስላማይ ዛልቡ እዚኣ ኩሉ ግዜ ንፅህቲ ንክትከውን እሳ እንተ ነፅያ እሳ እተ ፀርያ ካብ ኩሉ ሕማማት እንተ ኣንፅህዋ መገዲ ኣላ ስብሓን ወተዓላ ሒዙ ክኸይድ እቲ ኣካላቱ ድማ ንሳ እያ ትመርሖ ዛልቡ እዚኣ እሳ እያ ትመርሕ ማለት እዩ ንኣካላት መን ኣካላት ወዲ ሰብ ማለት እዩ። ፈኢዘን ዩጃሂድ ቃልሲ ማለት እዩ ለብኻ ክተፅርያን ከተንፀሃን እዛ ልቢ እዚኣ ፀረየትን ምስ ነፀአትን ድማ እቲ ተግባራትካ ኩሉ ናብቲ ኣላ ስብሓን ወተዓላ ዝፈትዎ ይኸይድን ይኸውንን ማለት እዩ። እዘን ብሓፈሽኡ እዚ ሓዲስ እዚ እንታይ እዩ ዝበና ዘሎ እንታይ እዩ ዘረዳእና ዘሎ ዓብዪ ፋይዳ ዝበና ዘሎ ዝኾነ ይኹን ኣስላማይሲ ካብቲ መሓርምላህ ካብቲ ኣላ ስብሓን ወተዓላ ዝሓረሞ ካብኡ ፈፂሙ ክረሕቕ ኣብ መንጎ እዚ ሓራም እውን ኣብ መንጎኡን መከላኸልን መጋረድን ክገብር ኣለዎ ማለት እዩ። ኣብቲ ጫፍጫፍ ኣብቲ ጥቕኡ እውን ክቐርብ የብሉን። ከምኡ ውን ዝኾነ ይኹን ኣስላማይ ክብረቱ ክሕሉ ኣለዎ ማለት እዩ። ሽሙን ክብረቱን እውን ኣብ መልሓስ ደቂ ሰብ ብኽፉእ ክጥቀስ ብገባሪ ሓራም ብዘይፈራህ ረቢ ክውረ የብሉን። እንታይ ደኣ ከም ፈራህ ረብን ከም በዓል ኼርን ፍለጥን ክውረን ኣለዎ ክብረቱ እውን ክሕሉ ኣለዎ ማለት እዩ። ከምኡ ውን እዚ ሓዲስ እዚ እንታይ ይርእየና ኣብ እስልምና እቲ ሰድ ዘራእ ተባህለት ዝጠቐስዎ ዑለማ ማለት ኣብ ሓራም ዘብፅሕ ነገራት ማዕከላት እውን ፈፂምካ ክትቀርቦ ከምዘይብልካ ማለት እዩ። ኣብ ሸርዒ እስልምና ንገዛእ ርእሱ ኣላ ስብሓን ወተዓላ እቲ ዝሙውና ሓራም ክገብሮ እንከሎ ናብኡ ንኸይትበፅሕ ብማለት እቲ ናብኡ ዘብፅሕ መንገድታት መጋረድን መዕፀው ገይርዎ ማለት እዩ። ንኣብነት ዝሙና ሓራም ዝኮነ ኣላ ስብሓን ወተዓላ እውን ጓል ኣንስተይቲ ሕጃብ ክትገብር ተኣዚዛ ወተባዕታይ እውን ዓይኑ ክሕሉ ተኣዚዙ የቁዳ ጠረፈሁ ከምኡ ውን ወተባዕታይን ጓል ኣንስተይትን እውን በይኖም ኣብ ሓደ ገዛ ኮይኑ ኣብ ሓደ ቦታ በይኖም ኮፍ ንኸይብሉ ኸልዋ ማለት እዩ ተኸልኪሎም ማለት እዩ። እዘን እዚ እንታይ ዘርእየና ገዛ ርሱ ኣብቲ ሸርዒ እስልምና ኣብ ብዙሕ ነገራት ተደ ክንመለስ ኮይና እቲ ሓራም ንኸይትበፅሖ ኣላ ስብሓን ወተዓላ ከም መጋረዲ ብዙሕ ነገራት ከም ዝሓረመ ይርእየና ማለት እዩ። እዘን ፈፂምካ እቲ ሓራም ካብኡ ክትርሓቕ ከም ዘለካ እዩ ዘርእየና ማለት እዩ። ካብቲ በዚ ሓዲስ እዚ እውን ፉቃሃ ተጠቒሞም እንታይ ይብሉ ከራዒ ይርኣ ሓውሉ ልሒማ ካብዛ ቃል እዚኣ እንተ ደኣ ሓደ ጓሳ ፅሪቱ ኣብ ጥቓ ሕዛእቲ ኮይኑ ዘብልዓን ልካ ከም ተጋገየ ገይሩ ነቢ ስ ሰለም ስለ ዝጠቐሶ ይብሉ እንተ ደኣ ሓደ ሰብ እውን ጥሪቱ ኣብ ጥቓ ዘርኢ ናይ ካልኦት ሰባት ኣብ ጥቓ ግራት ናይ ካልእ ሰብ ኣምፅኢካ ኣብቲ ጥቕኡ እንተ ደኣ ፈኒኻያ እሞሳ ከዓ ነዚ ግራት ዝኣትያ እንተ ደኣ ኣበላሽያቶ እስኻ ኢኻ ትሕተት ይብሉ ማለት እዩ። ከምኡ ውን እንተ ደኣ ኣብ ሓረም ማለት ኣብ መካ ዘሎ ከባቢ ሓረም ዝስሜ ኣብኡ ጠብዓን ሃድን ክትሃድን ኣይፍቀድን እዩ ኢሎም ዑለማ። እንተ ደኣ ኣብ ጥቓ ሓረም ኮንካ ናይ ሃድን ከልቢ ኣለካ ነዚ ከልቢ እዚ እንተ ደኣ ኣብዚ ቦታ ዝፈኒኻዮ እሞ ዚ ከልቢ እዚ ኣብ ሓረም እንተ ደኣ ሒዙልካ እስኻ ከም ተጋገኻኻ ትቕፅር። ምኽንያቱ ነዚ ከልቢ እዚ ኣብ ጥቓ ሓረም ኮንካ ክሃድነልካ ክትፍንዎ ይብልካን ምኽንያቱ እንስሳ ስለ ዝኾነ ሕዱድ ናይ ሓረም ወይከዓ ዶብ ናይ ሓረም ኣይፈልጥን እዩ። እስኻ ሕጂ ፈሊጥካ ኢኻ ነዚ ጉዳይ ዝትገብሮ ዘለኻ ማለት እዩ ከምዝኣት እውን ትፈልጥ ነርካ ማለት እዩ። ኣብ መጨረሻ እውን እዚ ሓዲት እዚ ጉዳይ ፅርየት ልቢ ወዲ ሰብ ክሳዕ ክንደይ ዓጉ ከም ምዃኑ እዛ ልቢ እዚኣ እንተ ደኣ ፅርያ ኩሉ ተግባራትና ከምዝፀሪ ደባም ሰብ እንተ ደኣ ኮንካ እውን ኩሉ ምንቅስቃሳትካን ንጥፈታትካን ፍቱ ከም ዝኸውን ኣላ ስብሓን ወተዓላ ከም ዝፈትዎን እያ ተሕብር ይብሉ ዑለማ። ናይ ሎሚ ደርስና እንሻ ላ በዚ ይድምደም ማለት እዩ። قل قولي هذا وأسأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وصلى الله على نبينا محمد وعلى آله وصحبه وسلم أجمعين.